ኢራናዊቷ ኢስፋሃን ከተማ ምንድን ነው ያለው? በእስራኤል በተደጋጋሚ ኢላማ የሆነችው የኢራን ሌላኛዋ ከተማ። በኢራን ኢስፋሃን ከተማ ዛሬ ማለዳም ፍንዳታዎች ተሰምተው ነበር። ይህች ከተማ የሀገሪቱ አየር ኃይል መቀመጫ፣ በርካታ ወታደራዊ ተቋማት ያሉባት ናት። የኢራን መገናኛ ብዙሃን በደፈናው 3 ድሮኖች በኢራን የአየር መከላከያ ስርዓት ወድመዋል ሲሉ ገልጸዋል። የአሜሪካ ባለስልጣናት እስራኤል ቅዳሜ ለተፈጸመባት ጥቃት ኢራን ላይ የሚሳኤል ያጸፋ ጥቃት ፈጽማለች ብለዋል። ኢራን በይፋ የሰጠችው ማብራሪያ ባይኖርም የተሰማው ፍንዳታ ጥቃትን የማክሸፍ እንደነበር፣ አሁን ላይ ከተማዋ በመደበኛ እንቅስቃሴ እንደምትገኝ ገልጸዋል። የደረሰ አንዳች ጉዳት እንደሌለም ይናገራሉ። አሁን ዋናው ጉዳይ እስራኤል ከዋና ከተማዋ ይልቅ ይህችን ከተማ የጥቃት ኢላማ ለማድረግ ለምን ፈለጉ ነው። እስራኤል ይህን ጥቃት በተመለከተ ዛሬ የሚያለችው ነገር ባይኖርም ከኢራን በ300 ኪሎ ሜትር ላይ የምትገኘው ኢስፋሃን በድሮኖች ዛሬም ተመታለች። ሁኔታውን እንግዳ የሚያደርገው የጥቃቱ ተጽዕኖ ድብቅ መሆኑ ብቻ ሳይሆን ከዚህ በፊትም እስራኤል በምታደርገው ጥቃት ይህች ከተማ ላይ ትኩረት ታደርጋለች። ኢራኖች ይህችን ከተማ እንደ ብሌናቸው ነው የሚመለከቱት። አስገራሚ ቴክኖሎጂና ምርምር፣ የመሬት ውስጥ ወታደራዊ እንቅስቃሴ እዚህ አለ። ታዲያ እስራኤል ትኩረት አድርጋ የምትዘምትባት ከተማ ገና ማስፈራሪያ ብቻ ነው። በተባለ ጥቃት ምን አገኛት? እዚህች ከተማ ምን ቢኖር የስበት ማዕከል ከባግዳድም በላይ ሆነች? የእስራኤል ጥቃት ምን አሳጣት? ወይስ ኢራኖች በሚገባ እየጠበቋት ይሆን? ዛሬ የምናተኩረው የእኛም የትንታኔያችን የስበት ማዕከል ትሆንና እንመልከተው። ሰላም ያክብሮት ሰላምታችን በያላችሁበት ይድረስ። እንደምን ቆያችሁን? ይህ ሰሞነኛ ሰምታችኋል ነው ከመረጃዎች አጣርተንና መዝነን ወደ እናንተ የምናደርስበት። ውድ ወዳጅ እንግዶች፣ ላይክ፣ ሼር እና ሰብስክራይብ ማድረጋችሁን አረጋግጡና ወደ አስኳል ትንታኔያችን እንለፍ። ኢስፋሃን ከባግዳድ በ300 ኪሎ ሜትር ርቀት ላይ የምትገኝ ኢንዱስትሪ ከተማ ናት። ኢንዱስትሪ ባለ መገልገያ ቁሳቁስ የሆነውን ኢንዱስትሪ እንዳታስቡ፣ ወታደራዊ ያውም የእሳት ማምረቻ ማዕከል ነው። እዚች ከተማ የኢራን ድሮኖች የሚመረቱበት ብቻ አይደለም የሚፈለፈሉበት ብንል ይቀለናል። ኢራን ድሮኖችን ታመርታለች አይደለም የሚባለው፣ ትፈለፍላለች ነው። በሺዎች የሚቆጠሩ ርካሽ የሚባሉ ነገር ግን አጥፍቶ ጠፊ የሆኑት ሰው አልባ ድሮኖችን ጨምሮ ዘመናዊዎቹ ሻሂዶች መፈጠሪያቸው ኢስፋሃን ነው። ኢስፋሃን መሬት ላይ ብቻ የተፈጠረች ከተማ አይደለችም፣ ከመሬት ስርም የተከተመች አስገራሚ ከተማም ጭምር እንጂ። እዚያ በመሬት ስር ተአምር ነው የሚከናወነው። የኢራን ሁሉም የኒውክለር ማብለያ ጣቢያዎች እዛ ናቸው ይላሉ ሚስጥር አዋቂዎች። ለነገሩ ይህ ሚስጥር መሆኑ አብቅቶ የእስራኤል ኢላማ ሆኗልና እንነጋገርበት። ኢራን የምትመካው በኢስፋሃን ከተማ ስርና ከላይ በሚሰሩ ወታደራዊ ምርቶች ነው። ሃርድዌር የሆኑ መሳሪያዎች ብትሉ ሶፍትዌር መሳሪያዎች እዚያ በአይነት በአይነት ይመረታሉ። ምርምር ይደረጋል፣ ይሻሻላል፣ ይፈጠራል። ብቻ በአጠቃላይ ወታደራዊና ቴክኒካዊ ኢንጂነሮቿ እዛ ነው ያሉት ማለት ይቻላል። አሁን ከሰሞነኛው ጥቃት በኋላ በእስራኤል የተወሰደው የሙከራ ነው በተባለ የመልስ ምት ታርጌት የተደረገችው ይቺ ከተማ ናት። በእርግጥ በኒውክለር ተቋማት ላይ ምንም ጉዳት አለመድረሱን ቢነገርም ከፍተኛ የሆነ ፍንዳታ በከተማዋ መሰማቱን ሪፖርቶች አስነብበዋል። ምንም እንኳን በመገናኛ ብዙሃንና በአሜሪካ ባለስልጣናት እስራኤል የአጸፋ እርምጃ መውሰዷ ቢነገርም አገሪቱ እስካሁን በይፋ ኃላፊነት ወስዳሉ አላለችም። ኢራንም እስራኤል ናት ይህንን ያደረገችው፣ ቀጣይ እርምጃዬ ይሄ ነው የሚል ይፋዊ ቃልም አልሰጠች። ነገር ግን ጉዳዩ አሁንም በዓለም አቀፉ ማህበረሰብ ዘንድ ከፍተኛ ስጋትን እንደደቀነ ይገኛል። ሀገራት ከወዲሁ በእስራኤል ላሉ ዜጎቻቸው ማስጠንቀቂያ እየሰጡ ናቸው። ኢራን እስራኤልን ከቀናት በፊት መደብደቧን ተከትሎ እስራኤል ያጸፋ እርምጃ እንደማይቀርላት ደጋግማ መናገሯ የሚታወስ ነው። ኢራንም እስራኤል ያጸፋ እርምጃ እወስዳለሁ ካለች እስከ ዛሬ ጥቅም ላይ ያልዋለ መሳሪያ እንደምትጠቀምና እርምጃዋ ከመጀመሪያው የከፋ እንደሚሆን ስትዝት ቆይታለች። ኢራን ጦርነቱ እንዲስፋፋ እንደማትፈልግ፣ ነገር ግን ደፍሮ የሚያጠቃ የትኛውም አካል ካለ እጁን እንቆርጥለታለን ስትል ነው ከሰሞኑ የዛተችው። እስራኤል አሁን ታዲያ መዛዛቱ ወደ እርምጃ ገብቷል። ምንም እንኳን እስራኤል ስለ ጥቃቱ ምንም ትንፍሽ ባትልም በኢራን ኢስፋሃን ከተማ በፈጸመችው ጥቃት የኒውክለር ጣቢያ ላይ ጉዳት አለመድረሱ ቴህራን አስታውቃለች። የኢራን አየር መከላከያ 3 ትናንሽ ሰው አልባ አውሮፕላኖችን በማዕከላዊ ኢስፋሃን ከተማ ላይ ከአየር እንዳወረደ አስታውቋል። የኢራን የመንግስት መገናኛ ብዙሃን ይህንን የዘገቡት የዩናይትድ ስቴትስ ብሮድካስተሮች ከፍተኛ የዩናይትድ ስቴትስ ባለስልጣናትን ጠቅሰው ከሰዓታት በፊት የእስራኤል ሚሳኤሎች በኢራን ጥቃት መፈጸማቸውን ተከትሎ ነው። የኢራን መንግስታዊ የቴሌቪዥን ጣቢያ የአየር መከላከያ ስርዓቱ በንቃት ላይ መሆኑን በመግለጽ ዛሬ ረፋድ ድረስ ዋና ከተማይቱን ቴህራን እና ኢስፋሃንን ጨምሮ በተለያዩ አካባቢዎች በረራዎች መቋረጣቸውን ዘግቧል። አደጋው ከደረሰ ከአራት ሰዓት ተኩል በኋላ የአየር ክልል የተከፈተ ሲሆን በሰው ህይወት ላይ የደረሰ ጉዳት የለም ተብሏል። የኢስፋሃን ከፍተኛ ወታደራዊ ባለስልጣን ሁለተኛ ብርጋዴር ጀነራል ሲያቫሽ ሚያንዱስት ለመንግስት መገናኛ ብዙሃን እንደተናገሩት የአየር መከላከያ ስርዓቶች አጠራጣሪ ነገር
ማሳኘታቸውን ተከትሎ የተሰነዘረው ጥቃት ምንም አይነት ጉዳት አላደረሰም ብለዋል። ቀደም ሲል ኤቢሲ ኒውስ የዩናይትድ ስቴትስ ከፍተኛ ባለስልጣናን ጠቅሶ እንደዘገበው እስራኤል ኢራን ውስጥ በሚገኝ ቦታ ላይ የሚሳኤል ጥቃት መሰንዘሯን አስታውቋል። የአውሮፓ ህብረት ዋና ጸሐፊ ኡርሱላ ቮንደርላያን እስራኤል በኢራን ላይ ጥቃት ፈጽማለች የሚለውን ዘገባ ተከትሎ በመካከለኛው ምስራቅ ተጨማሪ ውጥረት እንዳይከሰት ለመከላከል ጠይቀዋል። የቻይና መንግስት የውጭ ጉዳይ ሚኒስተር ቃል አቀባይ ሊን ጂያን እንደተናገሩት ቤጂንግ አግባብነት ያላቸውን ሪፖርቶች አስተውላለች በማለት ውጥረቱን የበለጠ የሚያባብሱ ማንኛውም እርምጃዎችን ትቃወማለች ሲሉ ገልጸዋል። የኦማን የውጭ ጉዳይ ሚኒስተር በኢራብ ኢስፋሃን ከተማ ላይ የተፈጸመውን የእስራኤል ጥቃት በማውገዝ መግለጫ አውጥቷል። ኦማን በተጨማሪ የእስራኤልን ተደጋጋሚ ወታደራዊ ጥቃቶችን እንደምታወግዝ አስታውቃለች። የባህረ ሰላጤ ሀገር የሆነችው ኦማን በኢራንና በምዕራባውያን ሀገራት መካከል ለረጅም ጊዜ የሸምጋይነት ሚና ስትወጣ ቆይታለች። የኢራን መንግስት የዜና አውታር ፕረስ ቲቪ እንደዘገበው በኢስፋሃን ከተማ አቅራቢያ በሚገኘው የኒውክለር ጣቢያ ላይ ምንም አይነት ፍንዳታ ወይም ጉዳት በጥቃቱ አልደረሰም ብሏል። አሁን ምንም እንኳን የሰነዘረችው የድሮንና የሚሳኤል ጥቃት ጉዳት ባያደርስም ኢራን ከርቀት በእስራኤል ላይ ጥቃት የመፈጸም ብቃት እንዳላት አሳይታለች። ይህም ሁለቱ ሀገራት ለረዥም ጊዜ በእጅ አዙር ሲያደርጉት የነበረው ፍልሚያ ወደ ቀጥታ ግጭት ማምራቱን ያሳያል። ኢራን በምትደግፋቸው ቡድኖች እስራኤልን ስታስጠቃ፣ እስራኤል ደግሞ ከኢራን ጋር የሚገናኙ ኢላማዎችን ስትመታ በቀጥታ ከመጋጨት ተቆጥበው ነበር። ጋዛ ውስጥ ከሐማስ ጋር፣ ከሊባኖሱ ሂዝቦላህ ጋር ደግሞ ድንበር በሚሻገር ግጭት ውስጥ የምትገኙ እስራኤል ከኢራን ጋር የቀጥታ ፍጥጫ ውስጥ ከገባች ቀውሱ የበለጠ ይባባሳል ተብሎ ተሰግቷል። የእስራኤል ሰራዊት ጠቅላይ ኢታማዦር ሹም ሌተናል ኮሎኔል ሄርዚ ሃሌቪ ኢራን ለፈጸመችው ጥቃት ሀገራቸው አጸፋውን እንደምትመልስ በደፈናው አስጠንቅቀው ነበር። የኢራን ምክትል የውጭ ጉዳይ ሚኒስተር አሊ ባግራሄሪ ካኒ በበኩላቸው እስራኤል ጥቃት የምትፈጽም ከሆነ ምላሹ በሰዓታት ሳይሆን በሰከንዶች ውስጥ ይደርሳታል ሲሉ ዝተዋል። አሁን ሰከንዶች አልፎ ሰዓታት ቢቆጠሩም የስቶክሆልም ዓለም አቀፍ ሰላም ተቋምን የመሳሰሉ ድርጅቶችም የሀገሪቱን ወታደራዊ አቅም ለማወቅ ጥናቶች አድርገዋል። ነገር ግን ትክክለኛ አሃዝ በማግኘት በኩል ሀገራት መረጃዎችን ስለማይሰጡ ልዩነቶች ይታያሉ። የኦስሎ የሰላም ጥናት ተቋም ባልደረባ ኒኮላስ ማርሽ እንደሚሉት ግን የዓለም አቀፉ የስትራቴጂክ ጥናት ተቋም መረጃ በዓለም ዙሪያ ያሉ ሀገራትን ወታደራዊ ጥንካሬ ለማወቅ እንደ መነሻ ሊወሰድ ይችላል። ተቋሙ እንደሚለው እስራኤል ከኢራን ጋር ከፍተኛ ገንዘብ ለመከላከያ ስለምትመድብ በየትኛውም ግጭት ውስጥ ከፍተኛ ጥንካሬ እንዲኖራት ያስችላታል። በIISS መረጃ መሰረት በአውሮፓውያኑ 2022 እና 2023 የኢራን የመከላከያ በጀት 7.4 ቢሊዮን ዶላር አካባቢ የነበረ ሲሆን የእስራኤል ግን ከእጥፍ በላይ 19 ቢሊዮን ዶላር ነበር። ከምጣኔ ሀብት አንጻርም የእስራኤል አጠቃላይ ሀገራዊ ምርት ከኢራን በእጥፍ የሚበልጥ ነው። የIISS አሃዞች እንደሚያመላክቱት እስራኤል ለውጊያ ዝግጁ የሆኑ 340 ወታደራዊ አውሮፕላኖች ሲኖሯት ይህም ኢላማ የለዩ ጥቃቶችን የመፈጸም ብቃትን ይሰጣታል። ካሏት የጦር ጀቶች መካከልም ረጅም ርቀት ተጉዘው ጥቃት የሚፈጽሙት F-15 አውሮፕላኖች፣ እጅግ ዘመናዊዎቹ F-35 አውሮፕላኖች ደግሞ ከራዳር እይታ ውጪ የሚጓዙ ሲሆኑ ፈጣን አጥቂ ሄሊኮፕተሮችም አሏት። ኢራን ደግሞ 320 የሚደርሱ የውጊያ ብቃት ያላቸው አውሮፕላኖች ባለቤት ናት። ጀቶቿ 1960ዎቹ ስሪቶችን ጨምሮ F4፣ F5፣ F14 የጦር አውሮፕላኖች እንዳሏት IISS ገልጿል። የኦስሎ የሰላም ጥናት ተቋም ኒኮላስ ማርሽ እንደሚሉት ኢራን ካሏት አሮጌ የጦር አውሮፕላኖች መካከል ምን ያህሉ መብረር እንደሚችሉ ማወቅ አስቸጋሪ ነው። ምክንያቱም የአውሮፕላኖቹ መለዋወጫ በአሁኑ ጊዜ ማግኘት በጣም አስቸጋሪ በመሆኑ ነው ይላሉ። ነገር ግን ኢራን አሁን በሚገባ ያልተገለጡ በርካታ ዘመናዊ መሳሪያዎችም እንዳሏት ይታወቃል። እስራኤል ከኢራን ከ2100 ኪሎ ሜትር በላይ በሚሆን ርቀት ላይ ነው የምትገኘው። ዲፌንስ አይ የተባለው መጽሔት አርታኢ ቲም ሪፕሌይ ለቢቢሲ ሲናገር ኢራን እስራኤልን ለማጥቃት ዋነኛው መሳሪያዋ ሚሳኤል ነው። ለዚህም ኢራን የምታካሂደው የሚሳኤል ግንባታ ፕሮግራም በመካከለኛው ምስራቅ ውስጥ ካሉት መካከል ትልቁና የተለያየ አቅም ያለው መሆኑ ይነገራል። ከአሜሪካ ማዕከላዊ እዝ ጀነራል ኬኔት ማኬንዚ በአውሮፓውያኑ 2022 እንደተናገሩት ኢራን ከ3000 በላይ ተወንጫፊ ሚሳይሎች አሏት። ሲኤስአይኤስ ሚሳይል ዲፌንስ ፕሮጀክት ባወጣው መረጃ መሰረት ደግሞ እስራኤል ከራሷ አልፋ ለበርካታ ሀገራት ሚሳይሎችን ሽጣለች። በሁለቱ ሀገራት መካከል ውጊያ ሊካሄድ ይችላል። በእግረኛ ውጊያ ለማካሄድ ግን አዳጋች ይመስላል፣ ምክንያቱም ያላቸው ርቀት ከ2000 በላይ ኪሎ ሜትር ስለሆነ። አሁንም የእጅ አዙር ውጊያ ግን ሊቀጥል ይችላል። እኛ እዚህ አበቃን። መሰናዶን ከወደዳችሁት ላይክ፣ ሀሳብ አስተያየት ካላችሁ ኮመንት፣ መሰል መሰናዶዎች እንዲደርሷችሁ ቻናሉን ሰብስክራይብ ማድረግ አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።